በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት ከኛ ጋራ በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በእያላችሁበት የምትካፈሉ በክርስቶስ ጸጋና ሰላም ዕውቀትም ይብዛላችሁ በማለት እንደ እግዚአብሔር ጸጋ መጠን ከትናንትና የሚቀጥለውን የዕለቱን ወይም የዛሬውን መልእክት እንሰማለን። እንደምታስታውሱት በማቴዎስ ምዕራፍ 6 ቁጥር 13 ላይ ካለው ቃል በመነሳት ከክፉ እንዲያድነን በእግዚአብሔር ፊት እንድንጸልይ ያስተማረንን የጌታ ኢየሱስ ክርስቶስን ትምህርት ማዕከል ባደረገ ሁኔታ እንግዲህ ክፉ ከሆኑ ነገሮች መሃል ሌላኛው ይሄ ክፉ ዓለም እንደሆነና ዓለም ለምን ክፉ እንደተባለ ነበር ለተከታታይ ቀናት የተመለከትነው። ዛሬ እንደ ጌታ ምሕረት በዚህ ክፍል እንግዲህ የመጨረሻ የሆነውን መልእክት ደግሞ እንካፈላለን። እንደምታስታውሱት በትናንትናው ዕለት በነበረን መልእክት ጌታ ኢየሱስ ክርስቶስ ዓለምን ድል እንዳደረገ እንዳሸነፈ በተለይ በዮሐንስ ምዕራፍ 16 ቁጥር 33 ላይ ራሱ እንደነገረን በማስታወስ እንደገናም በአንደኛ ዮሐንስ ምዕራፍ 2 ቁጥር 2 ላይ ዓለምን ማሸነፍ ስለሚችለው እምነታችን ከጌታ አሸናፊነት ተነስተን እንደተማርነው በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ካለው እንዲሁ ተነስተን ይሄንን ዓለም ስለማሸነፍ እንደተማርነው እንግዲህ ዓለሙንና በዓለሙ ውስጥ ያለውን መውደድ ከእግዚአብሔር ጋራ ጸብ ነው የሚለውን ማዕከል አድርገን እንግዲህ ዓለም ራሱ ይሄ አሁን የምንኖርበት ዓለም መሆኑን በዓለም ውስጥ ያለው ያኗኗር ጠባይ ኃላፊና ጠፊ መሆኑን አለመገንዘብ እና አለማስተዋል ይህን ዓለም በመውደድ ልክ ላልሆነ ከፍታ እግዚአብሔር ደስ ስለማይሰኝበት ትኩረት ተላልፈን ስለምንሰጥ እግዚአብሔርን ያለመውደድ አንዱ መገለጫ ወይም ከእግዚአብሔር ጋር የመጣያ አንዱ መገለጫ ሊሆን እንደሚችል ተምረናል፣ ተካፍለናል። እንግዲህ ይሄንን መልእክት ነው ዛሬ እንደ እግዚአብሔር ምሕረት የምንቋጨው። እንደምታስታውሱት በትናንትናው ዕለት መጨረሻ ላይ ያነበብኩትን በአንደኛ ዮሐንስ ምዕራፍ 2 ከቁጥር 15 ጀምሮ እስከ 16 ያለውን ቃል ስንመለከት እንዳየነው ዓለሙንና በዓለም ያለውን አትውደዱ በሚለው ቃል ውስጥ ሶስት ነገሮች ተሰምረዋል። እንግዲህ ዓለም ማለት ራሱ ይሄ አሁን የምንኖርበት ዓለም ነው። የምንኖርበትን ዓለም መውደድ በራሱ ማፍቀር በራሱ በዚህ ዓለም ፍቅር መጠመድ በራሱ እንቅፋት ነው። ምክንያቱም ቃሉ የሚለው በዓለም ውስጥ ያለውን ክፉ ነገር አትውደዱ ብቻም ሳይሆን ራሱ ዓለሙንና በዓለም ያለውን ነው የሚለው። እንግዲህ ዓለሙን መውደድ ይሄ የምንኖርበትን የዓለም ጠባይ ማፍቀር ህይወት ይሄ እንደሆነ ኑሮ ይሄ እንደሆነ ይሄንን ህይወት ይሄንን ኑሮ በመውደድ ምክንያት ለሚመጣ ልክ ያልሆነ ነገር ስለሚያጋልጥ ዓለምን እንደ ጊዜያዊ መኖሪያ ከማየት ባለፈ እንደ መጨረሻው የክብራችን የከፍታችን የሀብት የብልጽግናችን ሰገነት አድርጎ ማሰብ በራሱ ከእግዚአብሔር ጋር ሊያላትም እንደሚችል ጸበኛ ሊያደርግ እንደሚችል እንግዲህ በመንፈስ ቅዱስ የተቃኘው ሐዋርያ
በቃሉ እንዳስተዋወቀ ነው ያየነው። እንግዲህ በዋናነት ራሱ ዓለም ብቻም ሳይሆን ያው ዓለምን ክፉ ያደረገው ገዥዋና በዓለም ውስጥ ያለው ያንዋንዋር ጠባይ ባንድም ሆነ በሌላ ነገር ከመበላሸቱ ጋር መያያዙን እናስተውላለን። ከዛ ባሻገር ደግሞ ይሄ ዓለም ጠፊና ሐላፊ እንደሆነ እንዲሁ ሁሉም እንደሚቀልጥና እንደሚጠቀለል ተጽፏል እና ተጠቅላዩን ቀላጩን ጠፊውን ዓለም የመውደድ አደጋ ከሚጠፋው ዓለም ስርዓት ጋር አብሮ ለመጥፋት ራስን የመጋበዝ ያህል አደገኛ ነው የሚሆነው። እንግዲህ በዋናነት ደግሞ በዓለም ውስጥ ያለው ነገር እንግዲህ ዓለሙ ማለት ይሄ ነው፣ ትናንትና ስላየነው ብዙ ወደ ኋላ አልሄድም። በዓለም ውስጥ ያለው ነገር ደግሞ የስጋ ምኞት፣ የአይን አምሮትና ስለ ገንዘብ መመካት ነው ይላል። ዓለም በጣም እንዲጠላ እንዳይወደድ ዓለምን መውደድ ከእግዚአብሔር ጋር ጠብ ወይም አለመግባባት ወይም መለያየት እንደሆነ ከሚያስረግጡ አመክንዮዎች ወይም ደግሞ ምክንያታዊ ነገሮች ወይም ምክንያቶች መሃል አንደኛው የስጋ ምኞት ነው። እንግዲህ ስጋ ምንም ሲፈጠር በክብር የተፈጠረ ቢሆንም ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የተዋሃደውና ገንዘብ ያደረገው ቢሆንም ይሄ የተዋረደው ሰውነታችን ክቡር ስጋውን እንዲመስል የሚቀየርበት የሚለወጥበት ከትንሣኤ ጋር የተያያዘ ተስፋ ቢኖረንም ይሄ የምንኖርበት ዓለም ስርዓት የሚውጠው የሚያሸንፈው መስመር የሚያስለቅቀው ስጋና ከስጋ ጋር የተያያዘው ጉዳይ ያው በሽንፈት የሚኖርበት የዓለም ገጽታ መገለጫ መሆኑን ጭምር ማስተዋል ያስፈልጋል። ስጋ ለምንድን ነው የሚኮነነው? ስጋ ለምንድን ነው እንደ ችግር የሚቆጠረው ብለን ስናይ ለእግዚአብሔር ፈቃድ የማይሸነፍ ማንነት ያለው በመሆኑ ነው። በራሱ ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 2 ላይ ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ አንድ ልጁን በመላክ እግዚአብሔር አድርጎታል ይላል። በዛው ምዕራፍ 8 ቁጥር 7 ላይ ደግሞ ስጋ ለእግዚአብሔር ሕግ አይገዛም መገዛትም ተስኖታልና ይላል። ስጋ ለእግዚአብሔር ሕግ የማይገዛው ስለማይፈልግ ወይም ደግሞ ጨርሶ ስለማይሻ ነው የሚል ትርጉም የለውም። የሰው ፍላጎትና የሰው መሻት ከሰው ውስጣዊ ማንነት ጋር የሚገናኝ ነው። የሰው መንፈሳዊና ውስጣዊ ማንነት ከሰው መንፈስና ከሰው ነፍስ ጋር ነው የሚገናኘው። ከዛ ባሻገር ደግሞ ስጋ በራሱ መሻት እንዳለው ስጋዊ ጠባይ እንዳለው ልክ መብላት መጠጣት ከስጋ ጋር ከሚታየው አካል ጋር የተገናኘ እንደሆነ እንዲሁ ከሚታየው አካል ጋር የተገናኘ የስጋ ጠባይ የሆነ ሰው በስጋው ፈቃድ ቁጥጥር ስር ሲሆን መንፈሳዊ አቅም አጥቶ የሚኖርበት የራሱ የሆነ ማንነት አለ። ይሄ ማንነቱ ተሸንፏል ነው ያለን ያለው። ስጋ ለምንድን ነው ለእግዚአብሔር የማይገዛው? መገዛት ስለተሳነ። በስጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም ይላል። በክርስቶስ መኖርና በስጋ ስለመኖር የእግዚአብሔር ቃል በግልጽ ያሳየናል። በጌታ መኖር ማለት በክርስቶስ አምኖ በእግዚአብሔር ጸጋ ውስጥ ሆኖ መንፈሳዊ ማንነታችን ከእግዚአብሔር ጋር ግንኙነት ኖሮት ነፍሳችን ወደ ጠባቂዋ ወደ እረኛዋ ተመልሳ መንፈሳችንም ከእግዚአብሔር ጋር ባለ ግንኙነት ሕያው ሆና የእግዚአብሔር ልጅ ድምፅ በመስማት ከሞት አምልጣ ቅዱስ ጴጥሮስ እንደነገረን አስቀድሞ እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል እንዳለ ውስጣዊው ማንነታችን መንፈሳዊው ማንነታችን ወደ እግዚአብሔር በመመለስ በእግዚአብሔር ጸጋ አሁን ባለው መኖሪያችን በዚህ ስጋችን ላይ ተጽዕኖ እያደረገ ስጋን ለእግዚአብሔር ሕግ አስገዝቶ የመኖር ትግል በዚህ ዓለም ኑሮ ውስጥ አለ እንጂ በማንነቱ ስጋ ለእግዚአብሔር ሕግ አይገዛም።
የማይገዛው አቅም ስለሌለው ወይም ስለተሳነው ነው ይለናል። እንግዲህ የስጋ ፈቃድ ብለን የምንጠራው ስጋዊነት ብለን የምንጠራው በመንፈሳዊው ተጽዕኖ ውስጥ ያልሆነ ማንነት ለእግዚአብሔር ቃል ለእግዚአብሔር ፈቃድ ለነፍሳችን ጥማት ያለመገዛት ድካም ከዝሙት ጋር አጓጉል ከሆኑ ምኞቶች ጋር ከነፍሰ ገዳይነት ጋር ለሐላፊው ነገር ለጠፊው ነገር ከመሳብ ጋር የተያያዘው በአጠቃላይ ራስን ካለመግዛት ጋር የተያያዘው ቅዱስ ጳውሎስ በገላትያ ምዕራፍ 5 ላይ መንፈስን በስጋ ስጋን በመንፈስ ላይ ይመኛል ወይም ይቀዋወማሉ እንዳለ መንፈሳዊው ነገራችን ስጋ ላይ ተጽዕኖ ያደርጋል፣ ስጋ ደግሞ መንፈሳዊው ነገራችን ላይ ተጽዕኖ ያደርጋል። ስጋ ይሄን ተጽዕኖ የሚያደርገው ከወደቀው ማንነቱና አሁን ካለው ማንነቱ ጋር ተያይዞ ነው። ስጋ ለእግዚአብሔር አይገዛም ካለ በኋላ እንግዲህ በዛው ክፍል ሮሜ 8 ላይ እንደምንመለከተው ለዚህ ድካሙ እግዚአብሔር መፍትሄ አዘጋጅቷል። ቁጥር 2 ላይ ከስጋ የተነሳ ለሕግ ስላልተቻለው ሕግን ለመጠበቅ ለመፈጸም አቅም ስላጣ በኃጢአተኛ ስጋ ምሳሌ ኃጢአት የለበትም ግን ኃጢአተኛ በሆነው ስጋ አምሳል በምስሉም እንደ ሰው ተገኝቶ እንዳለው ቃሉ ፊልጵስዩስ ምዕራፍ 2 ላይ በስጋ ምሳሌ በዚህ በኃጢአተኛ ስጋ ምሳሌ አንድ ልጁ ልኮ አደረገው። ጌታ ኢየሱስ ክርስቶስ በእኛ ምትክ ፍጹም ሆኖ በእኛ ምትክ ቅዱስ ሆኖ በእኛ ምትክ በሙሉ ማንነቱ አሸናፊ ሆኖ ተገልጧል። ከስጋ ጋር የተያያዘው ነገር ጠቅላላ ከውድቀትና ከሽንፈት ጋር የተያያዘ ነው። ለዚህ ነው በዓለም ያለው በማለት የስጋ ምኞት ብሎ የሚጠራው። ስጋዊነት ከመብል ከመጠጥ ከመዳራት ከዝሙት ከነፍሰ ገዳይነት ከስስት ከምቀኝነት ከሌብነት ከየትኛውም ክፋት እብት አመጻ ጋር የተገናኘው ስጋዊነት ምድራዊነት ዓለማዊነት ተብሎ የሚጠራው ችግር የመንፈሳዊ ህይወት እንቅፋት ነው። በዓለም ያለ ተብሎ የሚጠራው አንደኛው ስጋዊ ማንነት ነው። ለዚህ ነው ቅዱስ ጳውሎስ በሮሜ ምዕራፍ 7 ላይ ቁጥር 14 ላይ እንዲህ ይላል እኔ ለኃጢአት ልሆን የተሸጥኩ የስጋ ነኝ ይላል። የማልወደው ነው ማደርገው የምወደውን አላደርግም። የሚወደው ምን እንደሆነም እዛው ክፍል ላይ ተገልጧል። የምወደው ያለው እግዚአብሔርን ፈቃድ ነው። በሕጉ የተገለጠው በብሉይም ሆነ በአዲስ ኪዳን የተገለጠው የእግዚአብሔር ፈቃድ እግዚአብሔር አድርግ አታድርግ ሁን አትሁን ካለው መመሪያ ጋር የተያያዘው ነገር አእምሮዬን ውስጤን ማርኮታል እያለ ነው። እግዚአብሔር ያለው ለሰው ጥቅም እንደሆነ ለሰው እንደሚረባ ባይምሮዬ እረዳለው እያለ ነው። እዛው ክፍል ላይ እኔ ለኃጢአት ለሆነ የተሸጥኩ የስጋ ነኝ የምጠላውን አድርጋለሁ የምወደውን አላደርግም። የምጠላውን የማደርግ ከሆነ ያንን የማደርገው እኔ አይደለሁም በእኔ ውስጥ ያለ ኃጢአት ነው እንጂ ይላል። በስጋዬ ውስጥ በጎ ነገር እንደማይኖር አውቃለሁ ይላል። በርግጥ የምጠላውን ያንን የማደርግ ከሆነ ያንን አድርግ አታድርግ የሚለው ህግ ምንም ችግር እንደሌለበት ደግሞ እኔ መስክር ነኝ ይላል። ምክንያቱም ህጉ አሸናፊ ነው። በመረዳት ደረጃም እንኳ ቢሆን የእግዚአብሔር ፈቃድ ጥቅም እንዳለው እረዳለሁ። ልፈጽመው አቃተኝ እንጂ ላደርገው አቃተኝ እንጂ ልታዘዘው አልቻልኩም እንጂ ባልታዘዘውም ይሄን አድርግ አታድርግ የሚለው ልክ እንደሆነ ችግር እንደሌለበት ህጉ ፍጹም እንደሆነ ትእዛዛቱም ቅድስትና ንጽሕት እንደሆኑ ወይም ደግሞ እንደሆነች አውቃለሁ ይላል። ስለዚህ እግዚአብሔር ያዘዘው ትእዛዝ ስህተት የለበትም ችግር የለበትም። ሰው ግን ለዛ የማይሆን ስለሆነ ችግር ያለበት ሆኖ ተገኝቷል። የምጠላውን የማደርግ የምፈልገውን ማድረግ የተሳነኝ ከሆን አሁንም እኔ አይደለሁም። ሁለት ጊዜ ነው ይህንን ቃል በዚህ ምዕራፍ ላይ የሚናገረው በእኔ የሚኖር ኃጢአት ነው እንጂ ይላል። በኃጢአት የወደቀ ኃጢአት የሚባል
ድካም የተጫነው የሚነዳው ነፍሱ ለተማረከበት ህሊናው ለተሸነፈበት መንፈሱ ለተሸነፈለት እውነት መሆን እንዳይችል የሚታገለው ኃይል አለ። ያ ከስጋ ጋር የተገናኘ ኃጢአት ነው። ቁጥር 23 ላይ ሮሜ ምዕራፍ 7 ባይምሮዬ በእግዚአብሔር ህግ ደስ ይለኛል አለ። በብልቶቼ ባለ በኃጢአት ህግ ግን የሚማርከኝ ሌላ ህግ ያለዋል። ስለዚህ ስጋ የራሱ የሆነ ፈቃድ አለው። የሚስብ ወደ ምድር ወደ ኋላ የሚጎትት የሚያደክም የሚያዝል ውስጥን የሚያቆሽሽ ልክ ያልሆነ ዝንባሌ ያለው ደግሞ የሰው አእምሮ ጤናማውን ነገር ይወዳል። እንዲህ አይነት ማንነት ያለው ስጋ በዚህ ዓለም ስርዓት ውስጥ ነክሶ ስለሚታይ ብዙዎች ስጋውያን ናቸው። ፈቃዳቸውን ያደርጋሉ። ቅዱስ ጳውሎስ አይሁድን ወክሎ በተናገረበት በኤፌሶን ምዕራፍ 2 የመጀመሪያው አንቀጽ ላይ ባለው ቃል ውስጥ እኛ ራሳችን ደግሞ ይላል አህዛብን ከተናገረ በኋላ እናንተ በዚህ ዓለም እንዳለው ኑሮ ፈቃድ በማይታዘዙት ላይ ለሚሰራው መንፈስ አለቃ ፈቃድ ተገዝታችሁ ነበር ካለ በኋላ በዚያ ዙሪያ ተመላልሳችሁ ነበር፣ በሱ ተጽዕኖ ስር ትኖሩ ነበር፣ በኃጢአታችሁና በበደላችሁ ሙታን ነበራችሁ ካለ በኋላ እኛ ደግሞ ይላል ሕግ ያላቸውን የእግዚአብሔር የተባሉትን ኪዳን የገቡትን የያዕቆብን ዘሮች ማዕከል አድርጎ እኛ ደግሞ አይሁድ ማለቱ ነው የልቦናችንንና የስጋችንን ፈቃድ በማድረግ በእግዚአብሔር ፊት ከእግዚአብሔር ጋር የተጣላን ጸበኞች ነበርን ይላል። የእግዚአብሔር ጠላቶች ነበርን ነው የሚለው ቃል በቃል። ጠላቶች ነበር ማለት ዮሐንስ ካለው ጋር የሚዛመድ ነው። ዓለምንና በዓለም ያለውን አትውደዱ፣ ዓለምን መውደድ በእግዚአብሔር ዘንድ ጥል ነውና ነው ያለው። ስለዚህ የስጋ ፈቃድን ማድረግ ዓለማዊነት፣ ምድራዊነት፣ ስጋዊነት የምንለው ነገር ከእግዚአብሔር ጋር መጣላት ማለት ነው በሌላ ቋንቋ። ስለዚህ ዓለምን ሲል ይሄው ዓለም ነው፣ በዓለም ያሉት ብሎ ሲጠቅስ ደግሞ አንደኛው የስጋ ምኞት ነው። የስጋ ምኞት በዚህ ዓለም ውስጥ ትልቁን ስፍራ ይይዛል። ሰዎች ተግባብተውበት አብረው የሚነግዱበት ማንነት ቢኖር ስጋ ነው። በዚህ ብዙ ሰው ይስማማል። አብሮ መጨፈር፣ አብሮ መዳራት፣ አብሮ መስከር፣ አብሮ መዋጋት፣ አብሮ ብዙ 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 ነገር ከስጋ ጋር የተያያዙ ነገሮች፣ አድመኝነቱ፣ ክፋቱ፣ ምቀኝነቱ በቤተሰብ ውስጥ፣ በማህበረሰብ ውስጥ፣ በአገር፣ በዓለም፣ በብዙ ሰዎች ህይወት ውስጥ አንድ ላይ ተስማምቶ መትመም፣ ልክ ባልሆነው መንገድ መንጎድ የሰው ሁሉ ችግር ነው። የስጋ አለባሽ ሁሉ ችግር ነው ማለት ይቻላል። ከእግዚአብሔር ጸጋ ውጪ ሰውን ከዚህ የሚታደገው ማንም የለም። ስለዚህ የስጋ ምኞት በስጋ ፈቃድ የሚነዳ ማንነት ስላለ በዓለም ውስጥ ይህንን መውደድ ጸብ ነው ከእግዚአብሔር ጋር። ሌላኛው የአይን አምሮት ይላል። ታስታውሳላችሁ ሔዋንን መጀመሪያ በጠላት ምክር አእምሮዋ ሲሸነፍ እግዚአብሔር አትብሉት ያለውን የዛፍ ፍሬ ክፉና ደጉን ታስታውቃለች የተባለችዋን ፍሬ በጉጉት በስስት ነው የተመለከተችው። በዓለም ውስጥ በሚታየው ነገር የመሸነፍ በሚታየው ነገር የመማረክ ፊት ለፊት ያለው ነገር ባሪያ የመሆን ከሚታየው ተሻግሮ ማየት አለመቻል የሚባል መንፈሳዊ እውርነት ወይም ደግሞ ጨለማ የሚባል በኃጢአት ኃይል የመጋረድ አደጋ አለ። ሰው የሚታየውን በማየት ይጠመዳል። የሚሰማውን በመስማት ይያዛል። ስለዚህ በዚህ ዓለም ውስጥ የአይን አምሮት ራሱን የቻለ የመንፈሳዊ ሕይወት እንቅፋት ነው። በአይኖቻችን የሚገባ ርኩሰት ብዙ ነገሮችን እናያለን። ለዝሙት የሚያጋልጥ፣ ለክፋት የሚያጋልጥ፣ ቁጣን የሚያነሳሳ፣ በቀለኛ የሚያደርግ፣ በምናያቸው አይኖች ውስጥ ጉጉት ይዞ የሚመጣ፣ ናፍቆት ይዞ የሚመጣ፣ የሚስብ፣ የሚማርክ
የሰውን መንፈስ የሚያረክስ የሰውን ውስጣዊ ማንነት የሚያባዝን ውድቀት ወደ ሰው ማንነት ይገባል። ሰው ጨለማውን ብርሃን አርጎ ያያል። በዚህ ሁኔታ ሰው የሞቱን ዛፍ የህይወት ምንጭ አድርጎ ይመለከታል። ሔዋን በጉጉት አየችው ያንን ገዳይ ነገር ተማረከች ማለት ነው። ብዙ ነገር ባይናችን ይገባል። ለምናየውም ለምንሰማው መጠንቀቅ ያለብን ለዚህ ነው። ሰው በማንነቱ ተጋላጭ ስለሆነ የሚያየው ነገር ተጽዕኖ ስለሚይዘው ስለሚጫወትበት ዝም ብለን በፊት ለፊታችን የማየት እድል ስላለን ብቻ የዝሙት ፊልሞችንም የመዳራት ፊልሞችን ፖርኖግራፊ የምንላቸውን የተለያዩ ነገሮች መመልከት ሳንወድ በግዳችን ውስጣችን ለማይፈልግ ነገር ተላልፎ እንዲሰጥ ያደርጋል። የአይን አምሮት ጥላት ከሚሰራባቸው ሰዎችን ከሚያጠምድባቸው ወጥመዶች መሃል መሆኑ መረሳት የለበትም። ይሄ በዓለም ውስጥ ያለ ነው። ገንዘብ ደግሞ ብቸኛው ከጌታ ጋር ተነጻጽሮ መጽሐፍ ቅዱስ ላይ ተመዝግቦ ዕውቅና ተሰጥቶት ያለ ሌላኛው ጌታ ነው። ለሁለት ጌቶች ልትገዙ አትችሉም ተብሎ እንደተጻፈ ሰው አንዱን ይወዳል ሌላውን ይጠላል፣ ከአንዱ ጋር ይወግናል ከሌላው ጋር ይጣላል ተብሎ እንደተጻፈ ለገንዘብና ለጌታ እኩል ልትሆኑ አትችሉም ተብሎ ተጽፏል። ገንዘብ የምንገለገልበት የምንገዛበት እንጂ የሚገዛንና እውነታን ረግጠን እንድንቆም የሚያደርገን ወጥመድ ከሆነ ከጥቅሙ ይልቅ ጉዳቱ በፍጹም ክፉ ሊሆን እንደሚችል ታላቅ ሊሆን እንደሚችል ማስተዋል አለብን። ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ላይ ብዙዎች ገንዘብን በመመኘት በብዙ ስቃይ ራሳቸውን ወጉ ተብሎ እንደተጻፈ ገንዘብ የክፋት ሁሉ ምንጭ እንደሆነ በገንዘብ የሰው ሕይወት እንደሚቀጠፍ ሰው እንደሚሸጥ ኪዳን እንደሚሻር ሰዎች ገንዘብን ማዕከል አድርገው ሌባ እንደሚሆኑ ነፍሰ ገዳይ እንደሚሆኑ ብዙ ታላላቅ ወንጀሎች በገንዘብ ኃይል በዓለማችን ላይ እንደሚደረጉ ይታወቃል። ብዙ ሰው ልክ እንደ ጦር መሳሪያ በእጁ ሊያደርገው የሚፈልገው ኃይል ቢኖር የገንዘብ ኃይልን በገንዘብ ቁሳቁሶች ብቻም ሳይሆን ሰዎች ጭምር ይሸመታሉ። የሰው ጡንቻ የሰው ኃይል ይገዛል። ገንዘብ ራሱን የቻለ ጌታ ነው። የሰውን ውስጥ በመግዛት የሰው ልብ በመያዝ ሰው አካሉን ይሸጣል፣ ራሱን ይለውጣል፣ ለገንዘብ ብዙ ነገር ይሰጣል። ገንዘብ ብዙ ነገር መግዣ እንደሆነ ስለሚታሰብ ራሱን የቻለ ኃይል ነው። ይሄ የሰይጣን ኃይል፣ ይሄ የክፉ ጉልበት፣ ይሄ ልክ ያልሆነው የኃይል ሚዛን ከጌታ ጋር ትከሻ ለትከሻ ለመለካካት በሚያስችለው ሁኔታ ብዙዎችን ይዞ ይነጉዳል። ብዙዎች ገንዘብን በመውደድ በብዙ ስቃይ ራሳቸውን ወጉ ነው የሚለው። ወደዚህ ምድር ምንም ይዘን አልመጣንም፣ አንዳችንም ይዘን አንሄድም። ምግብና ልብስ ካለን እርሱ ይበቃናል። ሰው ለመኖር ከሚያስፈልገው ለዕለት እንጀራ ከሚያስፈልገው በሕይወት ዘመን ከሚያስፈልገው አልፎ ለሌላው እንኳ ሊተርፍ በሚችል ነገር ታግቶ ሰው ለማይኖርበት ዘመን ጭምር ሲያከማች ከብዙዎች ጋር ሲባላ ፍቅርን ረግጦ ጤናማን ሕይወት ረግጦ ወንድምነትን እህትነትን ቤተሰባዊነትን ጭምር ረግጦ ሌላው ቀርቶ የሞተው እንኳ ጥሎት እንደሄደ እያወቁ በውርስ እንኳ የሚጨካከኑ ሰዎች ገንዘብ ምን ያህል ሊቆጣጠራቸው እንደቻለ የሚያሳይ ትክክለኛ ምሳሌ ነው። ገንዘብ የክፋት ሁሉ ምንጭ ነው ተብሏል። ይኸውላችሁ ገንዘብ ብቻ አይደለም የሚለው ቃሉ በደንብ መስተዋል አለበት። ገንዘብ በራሱ ከገዛ ነው ምንም ችግር የለበት፣ መጠቀሚያ ነው፣ መገልገያ ነው። በጤናማ መንገድ ከኖርንበት ብዙ መልካም ነገር ልናደርግበት እንችላለን። ገንዘብ በራሱ አይደለም ችግር፣ ገንዘብን መውደድ ግን የክፋት ሁሉ ምንጭ ነው ነው የሚለው። ገንዘብን መውደድ ከገንዘብ ፍቅር ጋር የተያዘ አደጋ የዚህ ዓለም አንዱ መልክ ነው። ሰው ብዙ ነገር ለውጦ ይኖራል። ሰው ብዙ ነገር ይሆናል ገንዘብ ፍለጋ። ወገኖቼ
የሰው ህይወቱ በገንዘቡ ብዛት አይደለም። እንደጋራ ምን ከመረው ገንዘብ ቢኖረን ቆጥረን የማንጨርሰው ገንዘብ ቢኖረን ሀብት ንብረታችን ወሰን ባይኖረው እኛ ደክመን በግፍ ጭምር የሰበሰብነውን በአመጽ ጭምር ያከማቸነውን ላልደከመበት ጥለነው እንሄዳለን። ይሄ የሚታወቅ ነው። ማንም ያለውን ወደ ላይ አሻግሮ አይሄድም። ይሄ እውነት ነው። በዚህ ያለው በዛ ያገለግልም። በዚህ ያለው ግን በዚህ ያለው ነገር ምክንያት ሊሆን ይችላል። ብል በማይበላው ነቀዝ በማያገኘው በሰማይ መዝገብ ምናልባት በጽድቅ የምንኖር ከሆነ እንዲኖረን ያለንን ነገር ልንጠቀምበት እንችላለን። ከዚያ ውጪ ግን ገንዘብን በመውደድ ከታወርን ግን ለማንም የማራራ ጨካኞች እንሆናለን። ይህን በደንብ ማስተዋል ያስፈልጋል። ስለዚህ ወገኖቼ እኛ ዳግመኛ የተወለድን ሰዎችን በተመለከተ በፊልጵስዩስ ምዕራፍ 3 ቁጥር 3 ላይ ቅዱስ ጳውሎስ ለፊልጵስዩስ ሰዎች ባለው ክፍል እንደተመለከትነው እንዲማሰብ አለብን እንዲማመን አለብን። እኛ ይላል በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመነን ይላል። እግዚአብሔርን በመንፈስ እናመልካለን። ሞትን ድል ባደረገው ትንሣኤና ሕይወት በሆነው በጽድቅ ኖሮ አባቱን ባከበረው በክርስቶስ እንመካለን በስጋም አንታመንም። እኛ ከገንዘብ ጋር የተያዘው ሸለፈት ይወደቀልን። እኛ ከአይን አምሮት ጋር የተያዘው ቀንበር የተሰበረልን። እኛ ከስጋ ትምክህት ጋር የተያዘው እስራት የተበጠሰልን። እኛ ገንዘብን በመውደድ በሌላኛው ጌታ ቁጥጥር ስር የመኖር ባርነት የተነሳልን። በክርስቶስ ኢየሱስ የምንመካ በስጋ የማንታመን እግዚአብሔርን በመንፈስ የምናመልክ እኛ የተገረዝነን መንፈሳውያን ነን። ሸለፈት ወድቆልናል ነው የሚለው። ይሄ ሸለፈት ያልወደቀልን ሰዎች ገና የአይን አምሮት የስጋ ትምክህት አንቆ ያዘን ሰዎች አጥንት የምንቆጥር በሐላፊው በጠፊው በሸንበቆ በተሰባሪው የምንደገፍ ስጋ ለባሹን ተስፋ የምናደርግ ምድራዊውን ተስፋ የምናደርግ ሐላፊውን ተስፋ የምናደርግ ከገንዘብ ጋር በተጣበቀ ትምክህት ከሚያልፈው ሀብትና ንብረት ጋር በተያዘ ኩራት ላይ ሆነን በጥፍሮቻችን የምንራመድ ትዕቢትና አመጽ ያለብን ሰዎች በጊዜ ከሐላፊው ጋር እንዳናልፍ እንዳንጠፋ ከእግዚአብሔር ጋር ሞትን ድል ካደረገው ጌታ ኢየሱስ ጋር ዛሬ በሕይወት ሆነን በእውነት እንተሳሰር። እግዚአብሔር ጻድቅ ነው። ይህ ማስተዋል ያስፈልገናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው በአባቱ ፊት ተንበርክኮ ስለ ደቀ መዛሙርቱ ያለው ይህንን እውነት ነው የሚያሳየው። በዮሐንስ 17 ቁጥር 9 ላይ አባት ሆይ እኔ ስለ ዓለም አልለምንህም ነው ያለው። ይሄ ዓለም አልተጸለየለትም። ይሄ ዓለም በጌታችን በኢየሱስ ክርስቶስ የደም ዋጋ ተከፍሎለታል። ዓለሙን ለማዳን እግዚአብሔር አንድያ ልጁን ሰጥቷል። ዓለሙን ለማዳን ማለት ደግሞ በዓለም ውስጥ ያለውን በኃጢአት የታወረውን የሰው ልጅ ለማዳን ማለት ነው። እግዚአብሔር ልጁን አሳልፎ ሰጥቷል። ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ወንጌላዊው ቅዱስ ዮሐንስ በመልእክቱ አንደኛ መልእክት ምዕራፍ 1 ከቁጥር 7 ጀምሮ እንደነገረን እስከ ቁጥር 10 ድረስ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። አንደኛ ዮሐንስ 2:2 ላይ እንደምናየው ደግሞ ከኃጢአታችን እንደሚያነጻን ብቻም ሳይሆን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ነው ጌታ የመጣው። ለዚህ ዓለም ጌታ ሕይወቱን ነው የከፈለው፣ ደሙን ነው የሰጠው። በዚህ ዓለም ውስጥ ያሉ ሰዎች ይሄ እውነት ወደ ሕይወታቸው በወንጌል መልእክት በኩል መጥቶ ቃሉን በመስማት በኩል እምነት ሆኖላቸው እንዲድኑ የእግዚአብሔር ፈቃድ ነው። ግን ጌታ ኢየሱስ ክርስቶስ ስለ ዓለሙ የእግዚአብሔር ስጦታ ሆኖ መጣ፣ ደሙን አፈሰሰ እንጂ ስለ ዓለሙ ጌታችን ኢየሱስ ክርስቶስ አልጸለየም። አስተውሉ፣ የሊቀ ካህናት ጸሎት ነው ዮሐንስ 17 ላይ የተጸለየው።
ይሄ ጸሎት ደቀ መዛሙርቱን ነው ማዕከል የሚያደርገው። አባቶች ስለ ዓለሙ አለምንህም፣ ስለነዚህ ለእኔ ስለሰጠኸኝ፣ ስምህን ስለገለጥኩላቸው፣ ስለነዚህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አለምንህም አለ። እነዚህ ከዓለም አይደሉም ይላል እዛው። ደግሞም ስለነዚህ ብቻም ሳይሆን በእነዚህ ሰዎች ስብከት ምክንያት ስለሚያምኑ ከቃላቸው የተነሳ በእኔ ስለሚያምኑ ሁሉ ስለ አማኝ የእግዚአብሔር ስለሆን ነው ጌታ ኢየሱስ ክርስቶስ ተንበርክኮ በአብ ፊት አባት ሆይ ስለ እነዚህ ለምንሃለሁ በማለት ከዓለም ስላይደለነው ሁሉ እኛም ራሳችንን ጨምረን መናገር እንችላለን። ምክንያቱም ከቃላቸው የተነሳ በእኔ ስለሚያምኑ ሁሉ ስለሚል ሐዋርያት የሰበኩትን የጻፉትን ተቀብለን ይኸው በዚያው መጠን እየተናገርን ነው፣ አምነናል። ስለ እኛም ጭምር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር አብ ፊት ስለ እነዚህ ብቻ ለምንህም በእኔ ስለሚያምኑ ሁሉ ማለቱን ደፍረን የምንናገረው። ወገኖቼ ጌታችን ኢየሱስ ክርስቶስ ይህንን ዓለም በተመለከተ ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የመሆን መብትና እድል ነው የሰጠው። ከዛ ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የገለጠው ለጸለየላቸው ደቀ መዛሙርት ነው። የእርሱ ለሆኑቱ ከትንሣኤ በኋላ በዚህ ሁኔታ ነበር ጌታ ኢየሱስ ክርስቶስ የተገለጠው። ስለዚህ ከክፉ አድነን ብለን ስንናገር መንፈሳዊ ሕይወትን ሊያግት የሚችል ወጥመድ ካለው የዓይን አምሮት፣ የሥጋ ትምክህት፣ የገንዘብ ናፍቆትና ትምክህት ባለው ወጥመድ ብዙዎችን እያሰጠመ በሚይዝ የዓለም ሥርዓት ሰጥመውን እንዳንቀር የእግዚአብሔር ጸጋ እንዲደግፈን ነው። በመሠረቱ ወገኖች በደንብ መስተዋል ያለበት ከዚህ እስራት ከዚህ ቀንበር ነፃ የሚያወጣ የእግዚአብሔር ጸጋ ነው። በቲቶ ምዕራፍ 2 ቁጥር 12 እና 13 ላይ የተጻፈውን ላስታውሳችሁ። ሰዎችን ሁሉ ከቁጥር 11 ጀምሮ ነው ማነበው፣ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ሰዎችን ሁሉ የሚያድን ጸጋ ነው የተገለጠው። ይሄ የተገለጠው ጸጋ ይህም ጸጋ ይላል ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን እንድንኖር ያስተምረናል። እንዴት ሆነ እንድንኖር? ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። የአሁን ዘመን ከአሁኑ ዓለም ሊያድነን የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ተስፋችን እሱን ማዕከል አድርገን በምንኖረው ኑሮ በአሁኑ ዘመን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል። ማ ይሄ ጸጋ ሰዎችን ሁሉ የሚያድን እግዚአብሔር ጸጋ። በደንብ ይስተዋል። ሕግ በሙሴ በኩል አድርግ አታድርግ የሚለው ሕግ፣ ጸጋና እውነት ግን በክርስቶስ ሆነ ነው ያለው ዮሐንስ። ጸጋና እውነት ማለት ጸጋ የእግዚአብሔር ስጦታ ነው። ስጦታ ብቻም ሳይሆን ለማይገባው የተሰጠ የእግዚአብሔር ስጦታ፣ ለኃጢአተኛው፣ ለወደቀው ዓለም፣ ለሳተው ዓለም፣ ለተሰበረው እግዚአብሔር የሰጠው ስጦታ ነው። ስጦታ ብቻ አይደለም፣ ላልተገባው የተሰጠ ስጦታ ነው። የእግዚአብሔር ጠላት ለሆነው የተሰጠ ስጦታ ነው። አመፃ ላለበት፣ ግፍ ላለበት፣ ደም ላለበት፣ እርኩሰት ላለበት፣ ለወደቀ ለኃጢአተኛ የተገለጠ የእግዚአብሔር ጸጋ ነው። ኃጢአተኞችን ሁሉ የሚያድን የእግዚአብሔር ጸጋ ነው የተገለጠው ቃል በቃል። ወገኖቼ ለሰዎች ሁሉ ኃጢአተኛ ለሆነ ሁሉ መድኃኒት የሆነ የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ነው። ምን ማለት ነው? ከሥጋ ምኞት በላይ ከዓይን አምሮትም አልፈን በገንዘብ ከመመካትም አምልጠን በሥጋ ትምክህት ሳንታገት እንደ እግዚአብሔር ፈቃድ በክርስቶስ እየተመካን እንድንኖር በአሁኑ ዘመን እንድንኖር
ያስችለናል ራሳችንን በመግዛት። ወገኖቼ ሰው በኃይሉ ችሎት ከስጋው ፈቃድ ያመልጥ አስተማሪ የሆነ ጸጋ ተገልጧል። ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧል። ያሁኑን ዘመን ህይወት ባሸናፊነት እንድንቀጥል የሚያስችል የእግዚአብሔር ጸጋ ተገልጧል። ጸጋና እውነት ነው በእግዚአብሔር ልጅ በኢየሱስ ክርስቶስ የተገለጠው። ህግ በሙሴ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ወገኖቼ ጸጋና እውነትን ተሞልቶ በእኛ ያደረው ቃል ስጋ ሆነ ተብሎ የተነገረለት ወደዚህ ዓለም በመምጣት የተገለጠው ከዮሐንስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ እንደተጻፈው እግዚአብሔር ለሰው ሁሉ ደህንነት ወደዚህ ዓለም የላከው ኢየሱስ ስለ ኃጢአታችን ዋጋ የከፈለ ብቻም ሳይሆን ከኃጢአትም የሚያድን የእግዚአብሔር ኃይል ነው። አቅም ያጣን፣ ጉልበት ያጣን፣ በተደጋጋሚ ድካምና ርኩሰት ስናለቃቅስ የምንኖር፣ የአይን አምሮት፣ የስጋ ምኞት፣ የገንዘብ ትምክህት እና ባርነት የሚጫወትብን፣ የማንወደው ነገር የወረሰን፣ የምንጠላው ነገር የያዘን ሰዎች ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ወደፊት አይደለም የሚገለጠው፣ ተገልጧል። የሚመጣ አይደለም መጥቷል። ወገኖቼ በአሁኑ ዘመን እግዚአብሔርን በመፍራት ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር የሚያስተምር ለጌታ ቀን የሚያበቃ ጸጋ እና እውነት ነው የተገለጠው። በሕይወት መጽሐፍ የመዘገበን ብቻም ሳይሆን የሕይወቱን ፍለጋ እንድንከተል ጭምር አቅም የሆነን ጌታ መጥቷል። ወደ ጸጋው ዙፋን በእምነት እንቅረብ። እግዚአብሔር ጸጋ ይደግፈን ይደግፋችሁ። እግዚአብሔር አባት ሆይ እንዴት ባለ ምሕረት ገንዘብ እንዳደረከን ቃልህ ምስክር ነው፣ እናመሰግናለን። ጌታ ሆይ ከሥጋ ምኞታችን ከዓይን አምሮታችን ለገንዘብ ካለን ትኩረት የተነሳ ጌታ ሆይ ለምንም የማንሆን ያንተ ጠላቶች ነበር። ግን ከወደድከን ከትልቅ ፍቅርህ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከልጅህ ጋር ሕይወትን ሰጠህን፣ አስነሳህን፣ በቀኝህም በልጅህም አስቀምጥከን። ክብር ይሁንልህ። ለዚህ በሚመጥን ሕይወት ራስን በመግዛት በጽድቅ አንተን በመምሰል የአሁኑን ዘመን የሕይወት ውጣውረድ ድል አድርገን በፊትህ ለመቆም ጌታ ሆይ ምሕረትህ ይደግፈን። ይህን ማድረግ ስለምትችል እናከብርሃለን። ክብርም ምስጋናም ኃይልም ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እግዚአብሔር ጸጋ ይብዛላችሁ። ደግሞ በዜማ በእግዚአብሔር ፊት እንሆናለን። እግዚአብሔርን በከንፈሮቻችን ፍሬ በዝማሬ እናመሰግነዋለን። ደግሞም እንጸልያለን እንደ ቃሉ ናምና ወና ምን መንፈስ ከዱ
ክብርና ምስጋና ለአምላካችን ደግሞም ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ መወደዳችሁ ገብቷችሁ እግዚአብሔርን የምትወዱ ቃሉንም የምትናፍቁ በእያላችሁበት በጌታ ምክር ለማደግ ከኛ ጋራ አብራችሁ ይህንን የጸጋ ቃል የምትካፈሉ በእውነት የእግዚአብሔር ጸጋና ሰላም እንደገና ይብዛላችሁ ይያልኩ በእግዚአብሔር ፊት አብራችሁን ለጸሎት እንድትዘጋጁ በጌታ ፍቅር ለምናችኋለሁ። እንግዲህ እግዚአብሔር አስተምሮናል ዓለምን በዓለም ያለውንም መውደድ በእግዚአብሔር ዘንድ ጥል እንደሆነ ተነግሮናል። እንግዲህ ከእግዚአብሔር ጋራ መጣላት የማትፈልጉ ከጌታ ጋራ በክርስቶስ ምክንያት ሰላም እንደሆነላችሁ የምታምኑ በርሱ ጸጋና ዕውነት ስለመበረታት በጋራ እንጸልያለን። እግዚአብሔር ስላደረገልንም ነገር በእምነት በእውነት እግዚአብሔርን እናመስግናለን። ስለ ተገለጠው የእግዚአብሔር ጸጋ እግዚአብሔርን አመስግኑ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። መድኃኒታችንም ከአመጽ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ህዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። እግዚአብሔር ይመስገን። ይሄ ምስጋና ርዕስ ነው። አመስግኑ እግዚአብሔርን።
ሰውን ሁሉ የሚያድን እግዚአብሔር ጸጋ ተገልጧል። አቤቱ አድን፣ አቤቱ ምህረት አድርግ አይደለም የምንለው ለነፍሳችን የተከፈለውን ዋጋ በተመለከተ ሰውን ሁሉ ማዳን የሚችል እግዚአብሔር ጸጋ ነው የተገለጠው። ስለዚህ እግዚአብሔርን እናመሰግናለን፣ ከፍ ከፍ እናደርጋለን፣ በእውነት እግዚአብሔርን እናከብራለን። አባት ሆይ ክብር ይሁንልህ፣ ተመስገን። እኛን ስለማዳን ልጅህን የሰጠህ፣ እኛን ስለማዳን ቀራንዮ መስቀል ላይ ደምህን የከፈልክ፣ እኛን ስለማዳን እንዲህ ባለ ውድ ዋጋ ወደ እኛ ሕይወት የመጣህ ልዑል ክብር ይሁንልህ። አባት ሆይ እናመሰግናለን። ሰውን ሁሉ የሚያድን ያንተ ጸጋ መገለጡን ቃልህ ነገረን። ይሄ መድኃኒት ጌታ ሆይ የነፍሳችን ረፍት ነው። አቤቱ አባታችን ሆይ እንደ ቃልህ ይሁንልን፣ እንደ ቃልህ፣ እንደ ምክርህ፣ እንደ ዘላለም ሐሳብህ። አባታችን ሆይ ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው ተብሎ እንደተጻፈ በእውነት ይህን ስለማድረግህ ልናመሰግንህ ይገባል። እናመሰግንሃለን። እስቲ የምስጋና መባ አቅርቡ፣ እግዚአብሔርን አመስግኑ። ወደዚህ ዓለም ስለመጣው የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ እግዚአብሔርን አመስግኑ። ጸጋና እውነት በጌታችን በኢየሱስ ስለመገለጡ እግዚአብሔርን አመስግኑ። ይህም ጸጋ ይህም እውነት ኃጢአተኝነትን ዓለማዊ ምኞትን ስለማስካዱ እግዚአብሔርን አመስግኑ። ቅዱስ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ልናመሰግንህ ይገባል። ይህን ከሚያደምጡ በያሉበት ሆነው ከእኛ ጋር ኅብረት ከሚያደርጉ በደምህ ከዋጀሃቸው እድል ከሰጠሃቸው ጋር ጌታ ሆይ ከፍ ከፍ እናደርግሃለን። ምስጋናን የሚሰዋ እሱ ያከብረኛል ተብሎ እንደተጻፈ በምስጋና እናከብረሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። በአምልኮም ወደ አንተ እንቀርባለን። ጉልበት ሊሰግድልህ ለሚገባ ለአንተ እንንበረከካለን። አንደበት የሚያመሰግንህን አንተን እናመሰግናለን። አባት ሆይ በሕይወት ዘመን ትግል የማይገኘውን በላብ በእንባ በደማችን የማናመጣውን ሥጋችን ቢቆረስ አጥንታችን ቢከሰከስ ጌታ ሆይ በሕይወታችን መራራ የሆነ ዋጋ ብንከፍል የማንደርስበትን ምሕረት እንዲሁ በጸጋ በልጅህ አድርገሃል። እናመሰግንሃለን። ይህም ጸጋ ጌታ ሆይ ራስን በመግዛት አንተንም በመምሰል እና በመውደድ በዚህ ክፉ ዓለም እንድንኖር በአሸናፊነት እንድንወጣ እንድንገባ ያስተምረናል ተብሎ እንደተጻፈ እጅግ አስተማሪውን ልባችንን ወዳለህበት ቀና አድራጊውን ከአንተ ጋር አያያዡን አስተሳሳሪውን እጅግ ድንቅ ምሕረትና ፍቅር ገልጠሃል። ክብር ላንተ ይሁን። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ስለ መምጣቱ እግዚአብሔር አብ ሆይ እናመሰግንሃለን። በመንፈስ ቅዱስ አሰራር በፍጹም ንጽሕና ተጸንሶ ስለ መወለዱም እናመሰግንሃለን። ልጅህ በዚህ ዓለም ከቤተልሔም ዋሻ ጀምሮ ጌታ ሆይ በአስገራሚ ትሕትና በስደትና በልዩ ልዩ ውጣ ውረድ በዚህች ዓለም ስለ መንቀሳቀሱም እጅግ እናመሰግንሃለን። በሁለት ወንበዴዎች መካከል የተቸነከረው ልጅህ እኛን ያዳንክበት ጸጋና እውነት ሆኖ ነው የተገለጠው። እግዚአብሔር ሆይ እናመሰግንሃለን። አንተ ይህን ባታደርግ ሥጋ ለባሽ ሆኖ ከአንተ ጋር ኅብረት የሚኖረው በእርቅ የሚኖር የሚድን አንድም እንኳ አይኖርም። ዕለት ዕለት ኃጢአትን እንደ ውሃ የሚጨልጥ የሰው ልጅ ይቅርና መላእክትን እንኳ ስንፍና ይከሳቸዋል ተብሎ እንደ ተጻፈ ማንም በፊቴ የማይቆም ቅዱስ ነህ አንተ። ጌታ ሆይ ልጅህ የበደላችን ስርየት ሆኖ ባይገለጥ ኃጢአታችንን ተሸክሞ ባይቸነከር ራሱን ባይሰጥ ማናችንም ጌታ ሆይ አንድንም። እኛን ስለሚያድን ስላዳነ ጸጋ ክብር ላንተ ይሁን። አስቀድሞ ከጨለማው ሥልጣን አዳንከን፣ ያመንነውን እኛን አተረፍከን፣ በሕይወትም መጽሐፍ ተጻፍን።
ምረት በህይወት በጎነት ጌታ ሆይ በመህረት ካንተ ጋራ አስማማን። ይሄን ያደረክበት ያንተ ልጅ ወደዚህ ዓለም የላከው አንድ ያህል የተሰቀለው ቅዱሱ በመስቀል ላይ የተቸነከረው ንጹህ መሆኑን እኛ አመንን። ጌታ ሆይ በዚህ እምነት በኩል ስለተረፍንና ስለዳንን ጽድቅን በእምነት ስለተቀበልን በዚህም ከአብርሃም ጋራ ስለተነጻጸርን የአብርሃም በረከት በክርስቶስ ወደኛም ስለመድረሱ ስለዚህ ሁሉ ነገር ክብር ላንተ ይሁን። እግዚአብሔር ሆይ ተመስገን። አመጻ ከኛ ይራቅ ኃጢአተኝነትም ይወገድ። ልጅህ ኢየሱስ በእውነት ይህን ለማድረግ ወደዚህ ዓለም መጥቷልና ሰውነታችን ከኃጢአት ከእርኩሰት አምልጦ በጽድቅ አንተ ተመለክ፣ ተከበር፣ ተወደድ፣ ተፈራ እንደ ቃልህ ይሁንልን። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለሆነ ወደዚህ ዓለም የመጣው ልክ እንደዚሁ ይሁንልን። ገንዘብ ሆነን ከአመፃ ሁሉ ተርፈን በአሁኑ ዓለም በአሁኑ ዘመን እኛ ያንተ ሆነን ዛሬ በሕይወት የጀመርነው ሕይወት ለዘላለም ካንተ ጋራ በክብር ቀጥሎ ጌታ ሆይ ባንተ ክብር ባንተ ማንነት ውስጥ ለዘላለም እንድንሆን አሁንም ጸጋ በነገር ሁሉ ይደግፈን። እግዚአብሔር ሆይ ይህን ስለማድርግህ እናከብርሃለን እናመሰግናለን። የዓይን አምሮት የሥጋ ትምክህት የገንዘብ ናፍቆት እና ትምክህት ብዙ ዓለማዊነት ብዙ ሥጋዊነት ተጭኖን የኖርን ሰዎች ኃጢአት አለብን ብለን የምናምን ሰዎች ኃጢአት የለብንም ብንል እንዋሻለን እርሱንም ሐሰተኛ እናደርገዋለን ተብሎ ተጽፏል። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋልም ይላል የእግዚአብሔር ቃል። ከክብር ያነሳችሁ በኃጢአት ምክንያት የተዋረዳችሁ መዋረዳችሁን መውደቃችሁን ማነሳችሁን መሸነፋችሁን የምታውቁ የምታምኑ ሰዎች እግዚአብሔር ጸጋ ያነሳል ይደግፋል እንደገና በጽድቅ ያስታጥቃል። ስለዚህ ጌታ እጁን እንዲዘረጋላችሁ አሁንም በእምነት ከኔ ጋር የንስሐ ጸሎት ጸልያላችሁ እንጸልያለን። በተለይ ክርስቲያን የሆናችሁ ሰዎች በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት የእግዚአብሔር ልጅ መሆን ስለ ኃጢአታችን መሞት እኛን ስለማጽደቅ መነሳት በክብር ወደ አብ መሄድ ዳግመኛ ተመልሶ መምጣት በሕያዋንና በሙታን ላይ መፍረዱን የምታምኑ ሰዎች በዚህ እምነት በኩል በእውነት እግዚአብሔርን በጽድቅ ስለ ዓለም አክበር ስላሳለፍነው ድካም የበዛበት ሕይወት በዚህ ጸጋ ያለመሸነፍ ድካም ደሞ ለምናውቀው እውነት ራስን አሳልፎ ያለመስጠት ስንፍና ከኛ እንዲወገድ የንስሐ ጸሎት እንጸልያለን። ክርስቲያን የሆናችሁ ሰዎች በክርስቶስ የሆናችሁ ሰዎች እግዚአብሔር ምሕረት ለሰው ልጆች ሁሉ በመስቀሉ እንዳደረገ ያመናችሁ ያወቃችሁ ግን ለዚህ ራሳችሁን አሳልፋችሁ መስጠት አቅቷችሁ ራስን ባለመግዛት ውስጥ የምትመላለሱ ሰዎች ከኔ ጋር አብረን እንጸልያለን። አባት ሆይ በስሜ የተጠራውን ሕዝብና ወገን አንተ ተመልከት። ቅርታህ ያኑረን በሕይወት። አንተ እውነት ነህ፣ በአመፅ አትመለክም፣ በውሸትም አትከብርም። ጌታ ሆይ ሕይወቴ ሕይወታችን በፊቴ የተገለጠ ነው። አንተን ቅዱሱን አንተን ታላቁን መንፈስ የሆንከውን ያለ ስፍራ ወሰን የምትኖረውን ጌታ ሆይ በአመፅ ማክበር ልክ ባለሆነ ሕይወት ማግነን አይቻልም። ለአንተ ባለመሰጠት ስላሳለፍነው ዘመን ምሕረት አድርግልን። በስሜ የተጠራውን ሕዝብና ወገን ተመልከት ጌታ ሆይ። ኃጢአተኝነት፣ ዓለማዊ ምኞት፣ ሥጋዊነት ብዙ ልክ ያልሆነ ነገር እንዳረም በነፍስ በሥጋው የተተበተበበትን ግን በስሜ የተጠራውን ሕዝብ አንተ ተመልከት ጌታ ሆይ። ለዚህ እውነት አለመሰጠት፣ በእምነትም አለመኖር፣ በኃጢአተኝነትም መታገት መታሰር ይህን ሁሉ ስራትና ቀንበር ያንተ ከሆነው ሕዝብ በስምህ ከተጠራው ወገን ፈጽሞ ስበር ጌታ ሆይ። አንተ እንደ ቸርነትህ ይህን ስለምታደርግ እናመሰግንሃለን። ደግሞ ወገኖቼ ራሳችሁን የምታውቁ በስራዬ አልድንም እኔ ኃጢአተኛ ነኝ የምትሉ ልባችሁ የሚፈርድባችሁ ህሊናችሁ ወይም የእግዚአብሔር መንፈስ የሚወቅሳችሁ
እግዚአብሔር ለሰው ሁሉ ያደረገው ምህረት በዚህ ወንጌል አገልግሎት በኩል ያስተዋላችሁ ሰዎች በእውነት ከጌታ ጋራ ለመኖር በሚያስችል ኪዳን ወደ እግዚአብሔር ፊታችሁን ዞር እንድታደርጉ ጋብዛችኋለሁ። ክርስቲያን ያልሆናችሁ እስከዚህ ቅጽበት እስከዚህ ሰዓት ድረስ እግዚአብሔርን እንዲህ በቃሉ በኩል ሳትረዱት የኖራችሁ ምናልባትም በልዩ ልዩ አይነት የሃይማኖት ተቋማት ውስጥ ከመኖር የተነሳ ሃይማኖተኞች እንደሆናችሁ የምታውቁ ግን ጌታ ኢየሱስ ክርስቶስ የሌላችሁ ሰዎች በእውነት ከኔ ጋራ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወታችን በሕይወታችሁ ስፍራ ስለማግኘቱ እንጸልያለን። እግዚአብሔር ሆይ አንተ አምላኬ ነህ። ካንተ በቀር አምላክ እንደሌለ እኔ ተረድቻለሁ። አንተ ደግሞ አንድ ልጅህን እንዲያድነን ወደዚህ ዓለም እንደላከውም ሰማሁ። ይሄንንም አሜን አልኩ። በርሱ በማመን የሚገኘው ሕይወት ሕይወት ይሁንልኝ። ጌታ ሆይ ኃጢአቴን አንተ ይቅር በለኝ። በቀሪው ዘመኔ እንዳመልክህ እንዳከብርህ እንድረዳህ ሕያው መንፈስህ እንዲያስተምረኝ ራሴን ለአንተ አሳልፌ እሰጣለሁ። ይህን የመዳን ወንጌል ሰማሁ፣ በክርስቶስ ኢየሱስም አመንኩ። እግዚአብሔር ሆይ በዚህ ምህረት በዚህ ጸጋ ውስጥ እንድኖር እድል ሰጠኸኝ። ክብር ለአንተ ይሁን። የመንፈስ ማደሪያ ልሁን፣ ቃልህ ያስተዳድረኝ፣ አንተ በእኔ ውስጥ ኑር፣ መቅደስህም ልሁን ለዘላለሙ አሜን። በኢየሱስ ክርስቶስ ስም ክብር ለአምላካችን ይሁን። እግዚአብሔር ይመስገን ስለናንተ በእምነት በየዋህነት እግዚአብሔርን በመፍራትና በመውደድ አብራችሁኝ ስለምትጸልዩ ቃሉን ስለምትሰሙ ሰዎች በእውነት እግዚአብሔር ይመስገን። ሁሉ በእምነት ነው የሚሆነው። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል ተብሎ ተጽፏል። ከእግዚአብሔር ጋር የመገናኛው መስመር እምነት ነው። በዚህ እምነት በኩል እግዚአብሔር ምሕረትና ቸርነት እንዳደረገልን እንዳደረገላችሁ ያስተዋላችሁ ሰዎች ደስ ይበላችሁ። በእውነት ስለናንተ እግዚአብሔርን እኛም ሳናመሰግን አንቀርም። ክብር ለአምላካችን ይሁን። ደግሞ እንጸልያለን። ወቅታዊውን የሀገራችንን የኢትዮጵያን ጉዳይ የምታውቁ ሰዎች ስለ እግዚአብሔር ምሕረትን ማልዳለን። እንደሚታወቀው የተፈጥሮ አደጋ ሰው ሰራሽ ችግር ለዘመናት እየተፈታተነ የብዙ ሰዎችን ሕይወት የሚያጠወልግባት የብዙ ሰዎችን ሕይወት ወደ መቃብር የሚያስገባ የሚወስድበት ብዙ ነገር ያለባት ሀገርና ወገን ነው ያለን። ስለዚህ ለዚህች ምድር እግዚአብሔር የተለየ ምሕረትና ቸርነት እንዲያደርግ በእውነት የእግዚአብሔር ጸጋ ምድሪቱን እንዲታደጋትም እንጸልያለን። ከሁሉ በማስቀደም ብታውቂው ኖሮ የሰላምሽ ቀን ዛሬ ነበር እንዳለ ጌታ ኢየሱስ፣ እግዚአብሔርን ያለማወቅ አመጽ ስላለብን የአምልኮ መልክ አላቸው ኃይሉን ግን ክደዋል ተብሎ እንደተጻፈ ለእግዚአብሔር ያልተሸነፈ ሕይወት ስላለን ብዙዎቻችን ገና ከባድ አምልኳችን ስላልተፈታን ብዙዎቻችን ከድግምት ካስማታችን ስላልወጣን ብዙዎቻችን በጌታችን በኢየሱስ ክርስቶስ ላይ ሌሎችን ወሽመንና ደርበን ስለምንኖር ለዚህ ሁሉ ጥፋትና ጉስቁልና ተላልፈን እንደተሰጠን በማስተዋል እግዚአብሔርን ይቅርታ እንጠይቃለን። አባታችን እግዚአብሔር ሆይ የፈጠርከን ጌታ፣ እችን አገርና በውስጧ ያሉትን የሰው ልጆች አንተ ተመልከት። በእርግጥ አንተ ለኃጥእም ለጻድቅም ዝናብ የምታዘንብ ፀሐይ የምታወጣ ሁሉን የምትወድ ለሁሉ የሚሆን ርኅራሄ ያለ ለበሽተኞች እንጂ ለጤነኞች ባለመድኃኒት አያስፈልጋቸውም ብለህ የተናገርክ እኔ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ያልክ በዚሁ ምሕረትህ ጌታ ሆይ የብዙ ኃጢአተኞች መኖሪያ የብዙ አመፀኞችም መታጎሪያ የሆነችውን ምድራችንን አንተ አስባት። ሃይማኖት ካባ የደረብን ግን ጥላቻ፣ ዘረኝነት፣ ነፍሰ ገዳይነት፣ ድግምት፣ አስማት፣ መተት ያለብን እጅግ አንተን የምናሳዝን ዘወትር የምንበድልህ እግዚአብሔርን እንደሚያውቁ በግልጽ ይናገራሉ ግን ለመልካም ሥራ ስለማይበቁ በሥራቸው ይክዱታል ተብሎ እንደተጻፈ በተግባር የካድንህ ነውረኞች ሆነናልና አባቶ ይቅርታ አድርግልን። ዳንኤል እንደጸለየው ነነህምያም በፊትህ እንደሆኑት
መርዶክዮስም አስቴርም በጾም በጸሎት እንደቃተቱት እንደማለዱት አባት ሆይ መማፀኛ በሆነን በልጅ በኢየሱስ ክርስቶስም በእውነት ምህረት አድርግልን ይቅርታም አድርግልን በሕይወት ብንኖር ነው ንስሐም ጌታ ሆይ ወደ አንተ መመለስም ካንተ ጋራ መታረቅም እድል ሲኖር ነው አፈር ያመሰግንሃልን እንዳለ ዳዊት ወደ ትቢያ የገባ ስትንፋሱ የተቋረጠበት ያከብረሃልን ጌታ ሆይ ሰው ከመሞቱ በፊት የምህረት እጅህን ዘርጋ አቤቱ እጅህን ዘርጋ በእድሜያቸው ጭላጭ ንስሐ እንደገቡ በብዙ ደም ተጨመላልቀው በኋላ ባንተ ምህረት ያንተ እንደሆኑ አንተም ገንዘብ እንዳልካቸው እንደነ ሳውል አይነቱን ነፍሰ ገዳይ አመፀኛ ነውረኛና ኃጢአተኛ ሁሉ ጌታ ሆይ በሚያድነው ጸጋህ ዛሬ እጅህን ዘርጋ አቤቱ አገራችን ኢትዮጵያን ተመልከታት በውስጡ ያሉትን የሰው ልጆች ሁሉ ተመልከት ብዙ ቅኖችና የዋሆችም ጌታ ሆይ አንተን በፍቅር ያለ ዕውቀትም ቢሆን የሚያመልኩ ወገኖች አሉባት አቤቱ ጌታ ስለነሱም አለልህ ጌታ ሆይ ስለ ልጅ ስትል ግን እቺ ምድር ተመልከታት ዛሬም በምህረት እጅህን ዘርጋ ሰው አንተን ሳይሰማ ንስሐም ሳይገባ በደምህም ሳይታጠብ ለዘላለም ሕይወት የሚሆነውን ተስፋ ሳይቀዳጅ ወደ መቃብር አይውረድ እግዚአብሔር ሆይ ቀኝህን ዘርጋ አቤቱ ቀኝህን ዘርጋ ሁሉን የምትገዛ ጌታ ቀኝህን ዘርጋ የምህረት አምላክ የምህረት እጅህን ዘርጋ የኛንና የአባቶቻችንን ኃጢአት ይቅር በል እንዳሉቱ እንላለን የኛንም በዚህ ትውልድ መካከል ያሉ አመፀኞችንም አመፃና በደል ሁሉ አንተ ይቅር በል ስለ ልጅ ስለ ኢየሱስ ክርስቶስ እችን አገር አስባት አረጋውያን ጌታ ሆይ ሽምግልናቸው በእንባ አይዋጥ ርጅናቸው በመከራም አይሁን እግዚአብሔር ሆይ በችግር አረንቋ ውስጥ ያሉ በረሃብ አንጀታቸው ጌታ ሆይ በበረሃ አይሰደዱ አገር ለአገርም አይሄዱ ጌታ ሆይ አንተ ምድራችንን ጎብኛት ምህረት አድርግ ጌታ ሆይ ይሄንን አሁን እየነደደ ያለውን እሳት አጥፋ አቤቱ ጽድቅህ ያሸንፍ እውነት ይግዛ ያንተ ምህረት የብዙዎች ረፍት ይሁን እግዚአብሔር ሆይ ምድራችንን አስባት አቤቱ አስባት የሰማይ አምላክ የምህረት እጅ ይዘርጋ ይቅርታም አድርግ ጌታ ሆይ ስለ ብዙ ግልሙትና ነው እርኩሰት ሌብነት አለመታመን ከዳተኝነት አመፀኝነት ሁሉ ጌታ ሆይ የልጅ ደም የልጅ ኢየሱስ ክርስቶስ ደም ጌታ ሆይ በእውነት ማምለጫ ይሁንልን እግዚአብሔር ሆይ ደሞ ይሄ ወንጌል አገልግሎት ብዙዎችን ላንተ በመማረክ ይሄን ውጤት ለመንግስት የሚያመጣ እንዲሆን የሰው ህይወት እንዲቀየር ብዙ አመፀኞች ያንተ እንዲሆኑ የደም ሰዎች እልከኞች ነፍሰ ገዳዮች ክብራቸው በነውራቸው ተብሎ እንደተጻፈ ነውሩ ክብር የሆነላቸው ሰዎች ሳህን እንዲገቡ ጌታ ሆይ ብዙዎች ልባቸው በሕያው ቃልህ ተነክቶ በእንባ ተውጠው በደምህ እንዲታጠቡ በኢየሱስ ክርስቶስም ያገልግሉት ይሄን ውጤት እንዲያመጣ እርዳን ደሞ ጌታ ሆይ ታሞ ሆስፒታል ያሉትን ተመልከት በመከራ ውስጥ ያሉትን አቅም ጉልበት የተሳናቸውን በራሳቸው ላይ ስልጣን ያጡትን አባቶ የምህረት እጅህን ዘርጋ የበጎነት መዳፍህን ጌታ ሆይ እንደ ቸርነት እንደ ምህረት በጸሎት በቆምን በፊትህ በተገኘን ጊዜ ሁሉ እንድናስብህ አደራ ያሉንን ህመምተኞች በሆስፒታል በቤቶቻቸው የተኙትን ሁሉ አንተ ተመልከት የምህረት አምላክ የቸርነት ሁሉ ባለቤት ቅዱስ እግዚአብሔር ሆይ ቀኝህን በጽድቅ እንድትዘረጋ ጌታ ሆይ እንደ ቸርነት በየጸበሉ በአይምሮ ህመምተኞች የመታከሚያ የመረጃ ጣቢያ ያሉትን ሁሉ በቸርነት ጎብኝ አባቶ ሆይ ምህረትና መልካምነት እች ምድር ይታደጋት ጌታ ሆይ አንተ የዘላለም አምላክ በመላው ዓለም ሆነው በፊት በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን አስብ ጌታ ሆይ አንተ ነህ ሰላም እውነተኛ ሰላም ሰው ካንተ ጋራ ከተስማማ ከጎረቤቱ ጋራ ይስማማል ከዘመድ አዝማድ ጋራ መኖር አይከብደው እርቅና ሰላምም ይሆናል ጌታ ሆይ ይሄ ማስታረቅ ቃል የብዙዎችን መንፈስ ይቆጣጠር በጌታ በኢየሱስ ክርስቶስም ደሞ ቀሪውን ሰዓት ተረከብ ጌታችን ሆይ እንደዛሬው በነገውም ለት በፊት ተገኝተን
ያው ቃልህን ከሚያደምጡ ጋር እንድንቆጠር እንድንደመር እንድናከብር እንድናመልክ እንድንወድህ እንድንታዘዝህ በነገር ሁሉ ጸጋ ይብዛልን። ጌታችን ሆይ እናመሰግናለን በተወደደው በልጅ በኢየሱስ ክርስቶስ ስም ለዘላለም አሜን። Let's get ready.